የእግዚአብሔር ሰላም ለእናንተ ይሁን። ቅዱሳን እንዴት ናችሁ? ሰላም ናችሁ? ጌታ ይመስገን። ዛሬ የምናየው ድንጋዩን አንሱት የሚል ቃል እናያለን። አይድ ብሊቭ በህይወታችሁ መልካም ነገር ይሆናል። መነሻችን የሆነው ወንጌል ዮሐንስ 11:39 ነው። በደም ማሰብ ያለባችሁ እዚህ ቃል ሶስት አባላት ያሉባት አንድ ፋሚሊ ያወራል፣ ስለ አልዓዛር፣ ማርያምና ማርታ እና እነሱ በጣም ከክርስቶስ ኢየሱስ ቅርብ ከመሆናቸው የተነሳ አራተኛው ፋሚሊ አባል አድርገው ነው የሚቆጥሩት እና አስጠሩት። ዲነው አንዳንድ ጊዜ ሰዎች ከመቅረባችን የተነሳ ያወረዱን የሚመስለን አለ። ቃላት ሲናገሩ ሲጫወቱብን ካለንበት ሌቭል የሚያወርደን የሚመስለን በትዳር ዓለም በአገልግሎት ዓለም ብዙ አለ። እያወረዱን ሳይሆን በጣም እያቀረቡ ነው። የሚጠቀሙበት ቃላት የቅርበትን ያህል ነው እና እነሱ ሁሉ ሰው ወደ ኢየሱስ ይሄዳል። እነሱ ግን ና በሉ ብሎ አስጠሩት። የሚገርማችሁ ነገር ኢየሱስ ክርስቶስ ሲመጣ እዛኔ በመንገድ እያለ እንሂድ ወደ ይሁዳ ሲላቸው እንዴ ሊገድልህ እኮ ያስቡ ነበር አለና እዛ ቶማስ የተናገረው እንሂድ ከእሱ ጋር እንሙት አለ። ደስ የሚል ሁለት ብራንች አለው ይሄ ቃል። በመከራም ቢሆን በስደት ይሁን በምንም ችግር ከኢየሱስ ክርስቶስ ጋር መሆን ሞትም ቢሆን ትልቅ አስተዋጽኦ ያለው ሆኖ፣ ነገር ግን እሱ እንሙት እንሂድ ከእሱ ጋር አለ እንጂ ሞት ሳይሆን ህይወት ሲሰካለት አልዓዛር ሊያይ ነው የወሰደው ያለው። አንዳንድ ጊዜ የሞት ድምፅ ይመስል የመጨረሻ ድምፅ ይመስል ደወል በምሰሙት ጊዜ ሞት ይመስላቸዋል። ህይወት የሚወራበት ቦታ ነው ይሄዳቸው ያላቸው እና እዛ ቦታ ላይ የደረሱ ጊዜ እነሱ ኢየሱስ ክርስቶስ ተነግራቸው ያህክል እኔ ትንሣኤና ሞትን ትንሣኤም ህይወትም እኔ ነኝ። ህይወትና ትንሣኤ ማለት ነው። እኔ ባለ ጊዜ አላመነችውም ማርታ። ከሚገርማችሁ ነገር ለማመን የከለከላት ነገር ትልቁ በጣም ትልቅ ድንጋይ አድርገው በዓቲ ይባላል በሀገራችን የሆኑ ቦታ ላይ ስላስገቡት ነው። ድንጋዩ እንዴት በዚህ ተቀብሮ በዚህ ድንጋይ ተሸፍኖ እንዴት አሁን ሞት ህይወት ይላል ኢየሱስ ማለቷ ነው። ኢየሱስ ይሄ ለእሷ ግራ ያጋባት ጥርጥር ያስገባት አይነሳም ወደሚን ወደምደምታ የመጨረሻ ሆነ ወንድ ያደረሰባት ድንጋይ መጀመሪያ አንሱት አለ ብጮህ ብሎ ድንጋይን አንሱት ነው ያለ። ዛሬ አንድ ነገርም ልበላችሁ፣ እግዚአብሔር የተናገራችሁ ቃል የተስፋ ቃል የትንቢት ቃል የእምነት ቃል እንዳታምኑት ያረጋችሁ ድንጋይ ምን ይሆን? 10 ትእዛዝ ይሁን በድንጋይ ተጻፈ አትችሉትም የሚል ወይስ ምን ይሁን? ተስፋ ያስቆረጣችሁ ነገር ያገኛችሁ ወረቀት አለ ወይ ደግሞ አይሆን የሚመልሳለ ወይ የዶክተር ሪዛልት ሊሆን ይችላል የወንድም የእህት የአባት የእናት ንግግር ሊሆን ይችላል። ቴሌቪዥን ተደጋጋሚ ማየት በሱ የሚወራና በከተማው የሚበተን ጋዜጣ ሊሆን ይችላል። ብቻ ያመናችሁት ያህል እንዳታምኑት የሮጣችሁት ያህል የመጣችሁት እንዳትሮጡ የሚጋርዳችሁ የሆነ ድንጋይ አለ። የእግዚአብሔር ሐሳብ ድንጋይን አስነስት ነው። ድንጋይ መነሳት አለበት። እንዳታምኑ ያረጋችሁ ነገር አይ ዱ ቢሊቭ ብላችሁ ተባርካለሁ፣ ተፈውሻለሁ፣ አግኝቻለሁ፣ ተናግሮኛል እየጠበቃችሁ ያላችሁ ነገር እንደማይሆን ያሳያችሁ ነገር ምን ይሆን? ለምሳሌ የዮሴፍ አባት እንደማይነሳ ልጁ አንድ እንስሳ ገድለው የእንስሳው ደም በጨርቁ ነው ያደረጉበት። በቃ እኮ አሉት፣ አይሆንም ነው ያሉት። እንደዚህ ያደረሰባችሁ ሰዎች አላችሁ? አይዟችሁ፣ ዛሬ ድንጋዩ ይነሳል። ዛሬ ድንጋዩ ይነሳል። ዛሬ ድንጋዩ ይነሳል። በምን ካላችሁ ድንጋዩ ሳይሆን አለ ማርታ፣ ብታምኒ የእግዚአብሔር ክብር ታይ ነበር። የእግዚአብሔር ክብር ማለት የእግዚአብሔር ስራና አደራረግ ነው። አይ ብታምኒ ታይ ነበር፣ ብታምኒ ታይ ነበር፣ ብታይ ታምን ነበር። ለምን መሰላችሁ? አይዲዮሎጂ አለ። የዓለም አይዲዮሎጂ ማየት ማመን ነው የሚለው፣ መቅመስ ማመን ነው። አያችሁ፣ የአማኞች የክርስቲያኖች ግን ማመን ነው። ማየት ካመንክ በኋላ ነው የሚታየው ነገሩ እንጂ ካየህ በኋላ አታምንም። ሳይንስ ዓለም የት አለ እግዚአብሔር አሳየኝና ላምን ይላል። መንፈሳዊ ዓለም አለ እግዚአብሔር ታየዋለህ ይላል። ዛሬ በጌታ በኢየሱስ ክርስቶስ ስም ታምናላችሁ? የተናገራችሁ ቃል ያወጀላችሁ ቃል በየትኛውም ጨለማ ውስጥ ብታሉ ታምኑታላችሁ፣ ታዩታላችሁ። ደግሞ እኔ ጋር እስቲ በሉ በጌታ በኢየሱስ ስም አምኛለሁ፣ አየዋለሁ። አሜን። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።